ሱዳንና ስለ ግብጽስ ምን ይላል ባቡጂ? አሁን እቺ ዋቴና ግብጽና ሱዳን እኮ ነው እኮ እንዴት አንተ መንግስት እኮ በጣም አንዳንድ እየቀለደብን እኮ ነው። ገብቷል መንግስት እየቀለደብን ነው። ግብጽና ሱዳን እኮ ከጥንት ጀምሮ እኮ ጠላቶቻችን ናቸው። የአባይ ውሃ ነው ጸበል እንዳነካው ገብቷል። አባይ እንዳነካኩ ግብጾችን ረጅም ጊዜ ሰርቷል። ሱዳኖች ረጅም እኔ በህይወት የምወዱ መሪ ኢትዮጵያ ውስጥ ማለት መንግስቱ ኃይለ ማርያም ነው። መንግስቱ ኃይለ ማርያም ብዙ ነገር ታገለ ግን አልቻለም። ለምን? እዚህ ጋ ሻቢያ አለ፣ እዚህ ጋ ወያኔ አለ፣ እዚህ ጋ ደግሞ ሱማሌ አለ ምናምን። መንግስቱ ኃይለ ማርያም ፈተኑት እንጂ አባይን እኮ ለመገደብ እኮ አብይ እኮ አይደለም እኮ የመጣው መለስ እኮ አይደለም የመጣው መለስ እኮ አባይን ሲገድብ እኮ የአባይ ዲዛይን እኮ የኃይለ ስላሴ ላይ 50 ብር ጀርባው ላይ አለ እኮ። ስለአሁኑ ስላለው ስለ ሀገራችን ምን ትላለህ? እንትን እንዳለ ተከበን እኮ አንተ አሁን ሀገሪቷ ትክክል ናት እንዴ? ነዳጅ አፋርና ሱማሌ ጨመረ፣ የለችም። ነዳጅ እህል ጨመረች፣ የለችም። ምንም እንዲ ድሃ የማይኖርባት ሀገር አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደረግልናል? ብልጽግና ኢዜማ ምን ያደረግልናል? ሰዓት በላ ኢዜማ አለ እንዴ? ሰዓት በላ ብልጽግና አለ እንዴ? የእውነት ሚዲያዎች አጋጣሚ ቴሌቪዥን ስከፍት ስለ ምርጫ ምናምን ይወራል። ለ27 ዓመት ታክቶናል ይህ ምርጫ የሚባል ነገር። ስፔሻሊ አዲስ አበባ ህዝብ ከ97 በኋላ ምርጫ ሰልችቶናል። እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። እኛ የአዲስ አበባ ሰዎች የኢትዮጵያ ህዝብ ሰልችቶታል። እኛ በምርጫ አታሰልቹን። የኢትዮጵያ ህዝብ ስፔሻሊ አዲስ አበባ ህዝብ ማለት ብዙ የብሔር ብሔረሰቦች ህዝብ መኖሪያ ስለሆነ አታታክቱን። ምርጫ ተመራረጡ፣ ግን በቃ ተውን። እኔና ጓደኞች ወይ ደግሞ እኔ በዙሪያ ያሉ ሰዎች ምናምን እንዳለ በዙሪያ ያሉ ሰዎች በጣም ሰልችቷቸዋል ይሄ ነገር። ምርጫ ቦርድ ምርጫ ተመርጦ ማንን ይመርጣል? እዚህ ጋር ብልጽግና አለ፣ እዚህ ጋር ኢዜማ አለ። እነማን ናቸው ኢዜማ? እነማን ናቸው ብልጽግና? እኛ የምናውቀው ነገር የለም። እኛ ኑሮ መኖር ነው የምፈልገው። እዚህ አትግደሉ። እኛ ግድያን የጠላ ነው። እኔ እዚህ መብራት በወር 200 ብር እየሞላው ከብዶኛል። ይህን ያስተካክል ማ አብይ እንዳለ አይደለም እሱ ከሌ አይደለም እሱ። ስለዚህ እኛ አሁን ምርጫ ሳይሆን ኑሮ እንኑር። ጃ የምር ያለቅሳል። በስመ በጣም ነው ማዝ ነው ማለት ነው። የሆነ የምታየው ነገር ያሳዝናል። ብዙ ነገር የሚያሳዝን ነገር ነው ያለው። ስፔሻሊ ሙቪ ብቻ ሳይሆን ላይፍ ላይ እዚህ ጋር እኛ ይሄ ጎተራ ኮንዶሚኒየም ነው አሁን ኢንተርቪው እያደረጋችሁኝ ያላችሁት። እዚህ ጋር መጥቶ ቆሎሻች በጠረባ ምናምን ይላል የሆነ ፌዴራል እንዳትናገር አይሆን። አሁን ቅር ይላል ታለቅ ገብቷ። ይሄ ሌላ ነ አለ እናቶች አሉ እዚህ እናቶች ሲለምኑ ይመቷቸዋል። ይሁን አዲስ አበባ ውስጥ ሕግ የለም። እኔ ኢትዮጵያ ውስጥ ሳይሆን በማየው በአዲስ አበባ ሕግ የለም። ሲመቱ ስታይ ታዝናለ። እና የሆነ ምንም ነገር የሆነ ሪያክት እንዳታደርግ ችግር ነው የሚሆነው። ለዚህ የሚሰማህ ነገር አለ። እንደ ሰው ብትናገር ሌላ ጦስ ነው የሚሆነው። በጣም ነው የማመሰግነው። ምንም ማለት አይደለም።